በሀገራችን ለረጅም ዘመናት የኖረው የንጉሠ ነገሥት ዘውዳዊ ሥርዓት የመጨረሻ ወይም ፈረንጆች 11ኛው ሰዓት የሚሉት ወይም ደግሞ በሌላ አነጋገር ከአንድ 5 ዓመት በፊት ፈንድቶ የነበረውን እንዳልነበረ ያደረገው አብዮት ዋዜማ ምን ይመስል እንደነበረ ለመጫወት መርጠናል ለዚህ ዝግጅት ስዋቢ የሆኑን መዛገብት በአጭር የተቀጨ ረጅሙ ጉዞ የተሰኘው የአንደርጋቸው አስግድ መጽሐፍ ያ ትውልድ የተሰኘው የክፉ መጽሐፍ ይድረስ ለባለታሪኩ የተሰኘው ስፋ መኮንን መጽሐፍ ሌሎችም ጽሁፎችና መጽሐፍት እንዲሁም በዚያን ጊዜ ተነበው የነበሩ ጋይጦችና መጽሄቶች ናቸው ለዋቢ ጽሁፎቻችን ባለመብቶች በኒያላ ኢንሹራንስ አክሲዮን ማህበር በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም እጅግ ከፍ ያለ ከበር የተያዘ ለምስጋና እናቀርባለን የኢትዮጵያ ተማሪዎች እንቅስቃሴ ገና ከቅጥር ግቢ አቀፍ አጀንዳዎች ወጣ እያለ ወደ ሀገርና ማህበረሰብ አቀፍ ጉዳዮች በማደግ ላይ ባለበት ጊዜ ነበር የ953 መፈንቅለ መንግስት ሙከራ የተደረገው መፈንቅለ መንግስቱ በተደረገ በሁለተኛው ቀን ታሳሳ5953 ከየኮሌጆቹ የተውጣጡ ተማሪዎች ወደ ክብር ዘበኛ ጽፈት ቤት ተጠርተው ስለ መፈንቅለ መንግስቱ ተገለጸላቸው ጀነራል መንግስቱ ነዋይ ለሀገር ከመቆርቆር ለህዝብ ከማሰብ ሌላ የተለየ ዓላማ እንደሌላቸው ካስወዷቸው በኋላ እነሱም መደገፍ ሌላውም እንዲደግፈው መቀስቀስ ጀመሩ ያኔ የ3000 ዓመት ጭቆና አለቀ ደቀቀ ቢባልም መንግሥት ግልበጣው ይከሽፋል ንጉሠ ነገሥቱም ተመልሰው የቀጥቱን ቀጥተው ለተማሪዎችና ሌሎችም ደጋፊዎች ምረት ማድረጋቸውን ይገልጻሉ በዩኒቨርሲቲ ኮሌጅ በየአመቱ የሚከናወን ንጉሱም የሚገኙበት የዩኒቨርሲቲ ቀን የሚሰኝ አመት ባል ነበር በዚሁ ቀን ከሚቀርቡት ዝግጅቶች መሀል የግጥምና የሥነ ጽሑፍ ውድድሮች ነበሩ የተማሪዎቹ ንቃት ከፍ እያለ ሲመጣ ፖለቲካዊ ይዘቶች ያሏቸው ጽሑፎች መታያየት በመጀመራቸው ለ954 የዩኒቨርሲቲ ቀን የሚቀርቡት ጽሑፎች በቅድሚያ ሳንሱር እንዲደረጉ ይጠየቃሉ ተማሪዎቹ እንቢያሉ ንጉሱም ተቀይመው በዩኒቨርሲቲው ቀን ሳይመጡ ቀሩ በአሉ ግን ተከበረ ግጥሞችም ቀረቡ በዕለቱ ግጥም ያቀረቡ ሦስት ተማሪዎች በግጥማቸው ይዘት ሳቢያ ከትምህርት ቤት እንዲታገሉ ተደርጎ ነበር በሀገራችን የመጨረሻ ንጉሠ ነገሥት የነበሩት አጼ ኃይለሥላሴ በዘመናቸው አያሌ ጠቃሚና ለዛሬ መሠረት የሆኑ ተግባራት ፈጽመዋል የመንግሥት ሥርዓታቸውንና የሥርዓቱን አባላት አስተባብረው ቀደም ሲል እና ጼ ሚኒሊክ ፈንጥቆ ጭልጭል ሊል የነበረውን ዘመናዊ ስልጣኔ ጥግ ድረስ በማምጣት ትልቅ ብርሃን ፈንጥቀዋል በአስተዳደርና በፋይናንስ ተቋሞች በትምህርት በንግድና በኢንዱስትሪ በመገናኛዎች በፍታ ብሔርና በወንጀልኛ መቅጫ ህጎች በጦር ሰራዊትና በፖሊስ ተቋማት ወዘተ በሀገራችን በንጉሱ ስርዓት የተደረጉትን እርምጃዎች መለስ ብለን ብንመረምር ለዚህ ንጉሳዊ ደገኛ ምግባራቸው ጥብቅና መቆማችን አይቀርም እንኳን ለሀገራችን ለአህጉሯችን አፍሪካ እንኳን ያስቀምጡት መሰረት ዛሬም እየተነሳና እየተሞገሰ ይገኛል ይሁንና ግን በሀገራችን በአጼ ኃይለሥላሴ ዘመን ቀስ በቀስ ይደረጉ የነበሩ ለውጦች ከማኅበረሰቡ ፍላጎትና ጥያቄዎች እኩል አልራመዳሉ እንደውም ጎታች እየሆኑ መጡ ጥገናዊ ለውጥ ሊደረግባቸው ይገቡ የነበሩ መሠረታዊ ጉዳዮች ለምሳሌ እንደ ህገ መንግሥት የአስተዳደር መዋቅር የመሬት ይዞታ ወዘት አይነቶቹ ባሉበት መቆማቸው ቅራኔው ከሚገባው በላይ እንዲወጠር አደረገው በዘመኑ የሀገራችን ምሁራን የመንግስቱ ስርዓት አካሄዱንም አያያዙንም እንዲያስተካክል ሊመክሩ ሊዘክሩ ሞክረዋል ለዚህም የዘውዱ ስርዓት እንዳለ ሆኖ አካሄዱ የጃፓን አይነቱን እንዲከተል ያሳስቡ የነበሩ ጃፓናይዘርስ ሲባሉ የነበሩትን ማስታወስ ይበቃል በተለይ በ1953 ዓ ም የዘውዱ ስርዓት ሊደፈር የሚችል እንደሆነ የከሰተው የነጀናል መንግስቱ ነዋይ እንቅናቄ ከልቂት በስተቀር የፈየደው ነገር እንኳን ባይኖር ከዚያ በኋላ ዘውዳዊ ስርዓቱ አይነኬ አይደፈሬ መለኮታዊ ኃይል ሆኖ መታመኑ እንዲያከትም አደረገ በምንም አይነት ሁኔታ ከዚያ ወቅት በኋላ ሁሉም ነገር እንደነበር እንደማይቆይ ፍንጭ ሰጠ ከ1950 ዓ ም በኋላ ነጻ እየወጡ ሪፐብሊክ መንግስት ማቋቋም የጀመሩ አፍሪካዊ መንግስታት ብቅ ብቅ ማለታቸው ከእነዚህም ሀገሮች ተማሪዎች በንጉሱ ፈቃድና ወጪ የነጻ ትምህርት ድል እየተሰጣቸው ወደ ሀገር መምጣታቸው የሀገር ውስጡ መነሳሳት አለም አቀፋዊ መነቃቃትም እየፈጠረለት መጣ ይህ ለውጥ መምጣቱ እንደማይቀር የታያቸው ምሁራን ንጉሠ ነገሥቱና ስርዓቱን ለመምከር ሙከራ አድርገው ነበር ከእነዚህም መካከል የአንድ ሁለቱን አሳሳቢዎች ኃይለ ቃላት መጥነን እንጥቀስ የንጉሱ የቅርብ ሰውና ትልቅ ባለስልጣን የነበሩት ሌትና ጀርናል አብይ አበበ አውቀን እንታረም የሚል መጽሐፍ በ955 ዓ ም አሳትመው ነበር ጥቂት መስመሮች ንዝገን እንደሚታየው ከሆነ ድካማችን ለየግል ፍላጎታችን ሆኖ የድካማችንም ፍሬ በልቶ መሞት ብቻ ነው ሞታችንም ቅጣታችን ነው እስከዚያ ድረስ ግን ግንብ በሌለው ሰበኛ በማይጠብቀው ክፍት ወህኒ ቤት ውስጥ ሆነን እንደ ልባችን እየተቀናጣን ለምኞታችን እየተገዛን ምንም የሚደርስብን አይመስልንም ጊዜው በደረሰ ጊዜ ግን አይተነው የማናቀው የብረት አጥር በዙሪያችን እንደነበረ ይከሰትልናል ትልቁም የብረት በር ፊታችን ተደቅኖ ይታያል መንጥቆ የሚያስወጣንም ዘበኛ ይገለጣል በአጠገባችንም ይንጎራድዳል እንደ ከብትም ስንታገድ የኖርንባት እኛ ለማዳዎቹ አውሬዎች የሰባንባት መሬት ተራዋን ልትበላን አፏን ከፍታ ትቀበለናለች ከዚህም የሚያድነን የለም ተመልሰንም ለመምጣት አንችልምና የእኛ ተራ በዚሁ ይወሰናል። ይህን ሁሉ እያወቅን ወደ ስህተት የምንነጉደው የምኞታችን ተገዢ በመሆናችን መጓጓታችንም መጠን ስለሌለው ነው እኔ ብቻ ስለምንል ይህም ምድር ሆኖ እኛ ብቻ እንጂ ሌላ ያለ ሁል ሁልጊዜ ሕዝብ ማመሃኛ ሆኖ ስለ ሕዝብም እየተባለ በሚነገረውና በሚሠራው ምንም አይነት የሕዝብ ጥቅም አለመሰራቱን የአሁኑ ጊዜ የበለጠ አሳይቷል የፖለቲካ ተቃዋሚ ወገን የሌለው መንግስት ስራ አይሰምርለትም ቢሰምርለትም ከመወቀስና ከህዝብ ማልጎምጎም አይድንም እንዲያውም ወደ መዋለልም ወደ መንገዳገድም ያደርሰዋል አብይ አበበ ሌትና ጀርናል አውቀን ንታረ መጽሐፍ 955 ዓ ምት በፍቅር እስከ መቃብር ድርሰታቸው የሚታወቁት አቶ ሀዲስ አለማየሁም በ953 የተካሄደው የጀነራል መንግስቱ መፈንቅለ መንግስት በከሸፈ ማግስት ለንጉሠ ነገሥቱ ማስተዋሻ በማለት የጻፉት ጽሑፍ ነበር አሁንም በመጠኑ ቀንሰን እናልምጥ በቅርቡ በኢትዮጵያ ተነስቶ ያለፈው ሁከት ለኢትዮጵያ ደህንነትና ግርማዊነት ሆኖ ለወጠነው ሥራ መልካም ፍጻሜ የሚመኙትን ሰዎች ሁሉ እጅግ ሊያሳስብና የእውነተኛ ስሜታቸውን ሳይደብቁ በቅንነት እንዲገልጹ ሊያደርጋቸው ይገባል ብዬ ስለማምን እኔም ከእነዚህ ሰዎች እንዳንዱ አንዱ የሚጠቅም የመሰለኝን ሐሳብ ከዚህ ቀጥዬ ለማቅረብ እንዲፈቀድልኝ በፍጹም ትርትና እለምናለሁ ግርማይነቶ እንደ ሌሎች አገር ነገሥታት ሳይገድድና ደም ሳይፈስ በፈቃዱ ለሕዝቡ ሕገ መንግሥት መምራቱም ሕዝቡ በመረጠው ፓርላማ አማካይነት ለመንግስቱ ሥራ ተካፋይ እንዲሆን ማድረጉን ኢትዮጵያ በኢኮኖሚክ በሶሻል በአስተዳደርና በትምህርት ረገድ ብዙ ዘመን ከቆየችበት የእስረኛነት ኑሮ ሰብራ እንድትወጣ ማድረጉን በኢትዮጵያ ውስጥም ሆነ በውጭ የሚክድ የለም ነገር ግን ይህም ሁሉ ሆኖ ሕዝቡ ለመንግሥቱ ሥራ በሙሉ ተካፋይ ለመሆኑና ነፃ እንደ መሆኑ መጠን ራሱን ለማስተዳደር በሕገ መንግሥቱ የተሰጠው መብት ከሌላ አገሮች ሕገ መንግሥት ጋር ሲመዛዘን ሙሉ ሆኖ ስለማይገኝ ላለመደሰት ወይም ለቅሬታ ምክንያት ሆኗል በኢትዮጵያ ልዩ ልዩ ክፍሎች የሚኖሩ ህዝቦች በቋንቋ በልማድ በዘርና በሃይማኖት እንደ መለያየታቸው መጠን የሕይወት ዓላማቸውም የተለያየ ነው በዚያ አኳን የሕይወት ዓላማቸው የተለያየ ክፍሎች የኢትዮጵያ ሕዝብ ከሚባለው ስምና ከንጉሠ ነገሥቱ መንግሥት የጦር ኃይል በቀር ሌላ የሚያስተባብሯቸውና አንድ ላይ የሚያስተሳስሯቸው የፖለቲካ ድርጅቶች ስለሚጎሏቸው በእውነተኛው የፖለቲካ ትርጉም የኢትዮጵያ ህዝብ አንድ ነው ለማለትና ወደ ከፍተኛው የፖለቲካ ደረጃ ደርሷል ወይም በፖለቲካ የበሰለ ነው ለማለት ያስቸግራል ኢትዮጵያ በኢኮኖሚክ በኩል ዛሬ የደረሰችበት ደረጃ ከሌሎች አገሮች ጋር ሲተያይ ዝቅተኛው ነው ይገኛል በማናቸውም አካኋን በኢትዮጵያ እያንዳንዱ ሰው መካከለኛ የአመት ገቢ በአፍሪካ ውስጥ ያነሰ ይገኛል በመጀመሪያ ደረጃ የሚማሩት ሕፃናት ከብዙዎቹ የአፍሪካ ውስጥ ካሉት አገሮች የሚያንሱ ሆነው ይገኛሉ ኢትዮጵያውያን በማንበብም ሆነ ያላነበቡት በመነጋገር ስለሚያውቁ ኢትዮጵያ ወደ ኋላ የቀረችው የመንግስቱ ባለስልጣኖች የግል ጥቅማቸውን እየተከታተሉ በጠቅላላ የአገሪቱንና የህዝቡን ጥቅም ችላ በማለታቸው ነው ብለው ቅር ይላቸዋል ያልተደረገው የሚያስርባቸውን ያህል የተደረገው ሳያጠግባቸው እየቀረ ትግስት ወደ ማጣትና ወደ መበሳጨት ነገስታቱንም ወደ መውቀስ ይደርሳሉ ሰው በተፈጥሮ ለተከለከለ ነገር ረሃቡ የጸና ስለሆነ መንግስቱ የአሰራሩ ጉድለት በጋዜጣ ወይም በጉባኤ በገሃድ እንዳይገለጽ መከላከል ብቻ ሳይሆን በስውር የሚያሙትንና የሚወቅሱትንም በሰላ ይከታተላቸዋል የሚል እምነት ስለተስፋፋ በየአካባቢው የጭቆናና የመታፈን ስሜት ብቻ ሳይሆን የማማረር ድምፅ መሰማት ከጀመረ ቆይቷል ከሁሉ አስቀድሞ የኢትዮጵያ ህገ መንግስት መሻሻል ያስፈልገዋል በጣም የተሟላና ከብዙዎቹ ሀገሮች ህገ መንግስት የበለጠ የህዝብ መብት የሚጠብቅ ቢሆን ግርማዊነቱን በዓለምና በኢትዮጵያ ህዝብ በፊት የሚያስወድድና የሚያስከብር ከመሆኑም በላይ ለግርማዊነቱ ከእንግዲህ ወዲያ በተረፈው ዘመኑ ልቡን ያለማቋረጥ የሚያረካ የደስታ ምንጭ ይሆናል የመንግስቱ አስተዳደር ኃላፊ የሆኑ ባለሥልጣኖች ለማንኛውም ጥፋትና ጉድለት ተከሳሾችና ተወቃሾች መሆን ስላለባቸው ለዚህ እንዲመች ኢትዮጵያን ከግርማይነቶ በታች የምናስተዳድርበት የፖለቲካ የኢኮኖሚክና የሶሻል የሌሎች አገልግሎቶች ፕሮግራም አለን የሚሉ ሰዎች በየጓሳቸው ፕሮግራማቸውን በተወሰነ ጊዜ አሰናርተው በጋዜጣ ሳትመው ለህዝብ እንዲያስተዋውቁ ቢደረግ ህዝብ ደና አድርጎ ካወቃቸው በኋላ እጅግ ቢዘገይ ከአንድ አመት ተኩል እስከ ሁለት አመት ድረስ ጠቅላላ ምርጫ ተደርጎ የድምፅ ብልጫ ያገኘው ፕሮግራም ባለቤቶች ወደ ግርማይነቱ ቀርበው ግርማይነቱ በታች ኢትዮጵያን ለማስተዳደር ይሾማሉ አሁን የሚያስፈልግ የሚመስለኝ በጋዜጣም ሆነ በጉባኤ የሚገለጽ ሐሳብ የህዝብን ሞራል የሚያበላሽና አላገባብ የሰውን መብት የሚጎዳ የሆነ እንደሆነ በሕግ በተቋቋመ ፍርድ ቤት በኩል ቅጣት የሚያስከትል መሆኑን የሚገልጽ ሕግ እንዲወጣ ተደርጎ ማናቸውም ሰው ሐሳቡን በጋዜጣም ሆነ በጉባኤ ለመግለጽ ወይም ሰላማዊ ስብሰባ ለማድረግ መብቱ ያልተከለከለ መሆኑን እንዲሁም አቅም ያለው ሰው የግል የጋዜጣ ቤት ማቋቋም ያልተከለከለ መሆኑን ለህዝቡ ማስተዋወቅ ነው ሌሎችም ሌሎችም ንጥቦችን ከዘረዘሩ በኋላ በዚህ ማስተዋሻ ያቀረብኩትና እሱን የመሳሰለ የማሻሻል ሐሳብ ሁሉ ሁከት ካስነሱት ሰዎች በፊት በሌሎች አገሮች ሲሰበክ ያልኖረ ወይም ያልተደረገ አዲስ ነገር አይደለም በኢትዮጵያ ዛሬ ባይሆን ነገ በግርማይነቶ ጊዜ ባይሆን በሌሎች መደረጉ አይቀርም ነገር ግን ሊደረግ የሚገባውን መልካም ነገር አድሮ የማይገኝ ሽሙጥ ያስከትል ይሆናል በማለት ብቻ ሳያደርጉ መቅረት ግርማይነቶ ከህፃነት እስከ ሽምግልና የደከመበት ሥራ የሚያስገኘውን የመጨረሻ የታሪክ ሽልማት ለሌሎች ላልደከሙት አሳልፎ ወደ መስጠት ስለሚያደረስ ሊያዝ የሚገባው አስተያየት አይመስለኝም ግርማዊ ሆይ በዚህ ማስታወሻ የገለጽኳቸው አንዳንድ ነገሮች የገለጽኩበት ቋንቋ ትንሽ መረር ያሉ መሆናቸው ይሰማኛል ነገር ግን ዞሮ ዞሮ ከንቱ ዳሴ የሚያፈራውን ጣፋጭ ፍሬ የሚለቅሙና በእሱም የሚጠቀሙ አሞጋሾች ብቻ በመሆናቸው ተሞጋሾቹ ሁልጊዜም ቢሆን ከመራራው እውነት ጋር ቀሪዎች ናቸው መራርም ቢሆን በእኔ አስተያየት ለግርማዊነትና ለኢትዮጵያ ህዝብ ለዘለቃው ጠቃሚ ምስልኝን አስተያየት መግለጽ ስለመረጥኩ ይህንን በፍጹም ቅንነትና በፍጹም ትትና አቅርባለሁ አዲስ አለማየሁ የግርማዊነቶ አገልጋይ ሌሎችም በወቅቱ አደጋው የታያቸው ምሁራን ተመሳሳይ ሙከራ አድርገው ፊት የተነሱም እንዲገለሉ የተደረጉም ጠንከር ያለ ቅጣትም በቀጥታም በተዘዋዋሪም እንዲደርሳቸው የተደረጉ ነበሩ በወቅቱ ለነበረው የኢኮኖሚ ችግር መንግስት እንደ የወሰደው አዳዲስ የቀረጥ የታክስና የግብር ክፍያዎች መደንገቅ ነበር የ959 ዓ ም የግጠር ታክስ ስሪት ማሻሻያ አዋጅ እና በ961 ዓም ሲወጣውን የታክስ ድንጋጌ ያስታውሷል በ1959 ዓ ም መንግሥት ያወጣው የግጥር ታክስ ስሪት ማሻሻያ አዋጅ በጎጃም ገበሬዎች ተቃውሞ ደረሰበት አደሩ ዓመታዊ ገቢ እንዲገመትና በዚያው ስሌት የእርሻ ገቢ ታክስ ለማስከፈል የገበሬው መሬት ተለይቶ መለካትና መመዝገብ እንደተጀመረ ብረት አንስቶ ተነሳ መለካቱም እንዲቋረጥ ተደርጎ የወዝፍ ግብር ምህረትም ተገኝቶ አገረገዡም እንዲነሱ ተደርጎ ነበር አመፁ ማርገብ የተቻለው ጎጃም በረድ ሲል ሌላ ቦታ እንደ ቋያ ሰዓት እየቆየ መፈንዳቱ ቀጠለ በሰሜን የኤርትራ በደቡብ በባሌና በሲዳሞ አካባቢ በምስራቅ የኡጋዴን ወዘተ በዚህም በዚያም የንጉሠ ነገሥቱ ጦር ሠራዊትና ፈጥኖ ደራሽ ፖሊስ ወዲህም ወዲያም እያለ እሳት በማዳፈን ይባክን ነበር በተለይ የኤርትራውና የኡጋዴኑ አመፅ ከኋላቸው አይዟችሁ የሚሏቸው ሀገራት በመኖራቸው በቀላሉ የሚዳፈኑ አልሆኑም ነበር ከህዝባዊ ዓመፅና እንቅስቃሴ ጋርም የተማሪዎች ትግል እያደገና እየበሰለ ከመምጣቱም ሌላ የድንጋይ ውርዋሮሽን መስል የሀይል እርምጃዎችም ያጅቡት ጀመር በ960 አንዲት አሜሪካዊት የሰላም ልክ አስተባባሪ የሴቶች ያለባበስና የቁንጅና ውድድር አዘጋጅታ ነበር በዚህም ዝግጅት ነበር ሚኒስከርት የተባለው አጭር ቀሚስ የተዋወቀው ትርኢቱ በዝግጅት ላይ ያለ ኗዋለሊ መኮንን የብሔራዊ ባህላችንን ሊያዳብርና ከልጅ ልጅ ሊያስተላልፍ የሚገባው የዩኒቨርሲቲው አዳራሻችን ከቶንም የምራ ብትቶ የለበሱ ልጃገረዶች ንግር የምናይበት መድረክ ሊሆን ይገባልን በሚል ጽሁፍ በታገል መጽሔታቸው ይሞግቱ ጀመር ትሪቱ በተከናወነ ዕለት ከአዳራሽ ውጭ በተነሳ ግርግር ዝግጅቱ ተቋረጠ የግቢው ግርግር እንዳለቀም የአሜሪካ የዜና አገልግሎት ጽፈት ቤትና የአሜሪካ ቤተ ላይ በተማሪዎች የድንጋይ በረዶ ወረደ የ961 ዓ ምም የተማሪዎች እንቅስቃሴ ይብስ የጠነከረና የጦፈበት ዘመን ነበር እንደ ሰንዳፋና ኮልፌ የመሳሰሉ ካምፖች ብዙ የተማሪ ስረኛ ታጭቆባቸው ነበር በኢካቲት 5ስት የአዲስ አበባ ዩኒቨርሲቲ ተማሪዎች የሥራ አስኪያጅ ኮሚቴ ለአዲስ አበባ ተማሪዎች ማኅበር አመራር ከጻፈው ደብዳቤ እንጥቀስ ዘንድሮ እንደ ቀድሞ ጩኸን መግባት ሳይሆን ለጥያቄዎቻችን አጥጋቢ መልስ ካላገኘን ምንም ያህል ተማሪ ቢታሰር የታሰሉትን ለማስፈታት ለመሞከር ወስነናል ዝግጅታችንን በሙሉ የጠጣ ሚኒስቴር አውቆታል ፖሊስም በበኩሉ ታላቅ ዝግጅት በማድረግ ላይ ነው ይህ ደብዳቤ ከደረሳችሁ እናንተም ይህንን በላክንበት ብልሃት ከሳምንት ባልበለጠ ጊዜ ውስጥ ከዚህ በታች የምንጠይቃችሁን መልስ ካላካችሁልን ትግሉን ቢበዛ ከሶስት ሳምንት በኋላ ለማድረግ ስላሰብን ከዚያ በኋላ በምንም አይነት ዘዴ መልስ ብጽፉልንና የፈለገውንም ነገር ብትልኩልን የማይደርሰን መሆኑን እወቁ ብዙዎቻችን ከጠቅላይ ግዛቶች የመጣን ስለሆንና አዲስ አበባ ዘመድ ስለ የለን ከዩኒቨርሲቲው ስንወጣ ምግብና መኝታ ይቸግረናል የዚህም ችግር በቶሎ ድል ሊያደርገን ይችላል ይህን የምናስወግድበት ገንዘብ ብትልኩልን አንዱ ክፍል በከፊል ይወገዳል ከዚህም በላይ የእኛም መነሳት ወሬ በሬዲዮ ተጠባብቁና እናንተም ድምፃችሁን በማሰማት እርዱን የምንሰለፈው በጠቅላላው ጉባኤ የሚወሰን ቢሆንም የመሬት ይዞታ ይሻሻል ትምህርት ይስፋፋ በማለት ሲሆን ከዚህም የተለየ ነገር ሊጨመርበት ይችላል ስለ ታክስ መነሳቱም አይቀርም የሚሉ መስመሮች ይገኙበታል ሰኔ 23961 በታሰሩ ተማሪዎች ላይ ፍርድ ተሰጠ ቀሚሶቹ ሲፈቱ የረጅም ጊዜ ስርዓት የተፈረደባቸውም ነበሩ ይሁንና ግን ናሴ 961 ንጉሰ ነገስቱ ምህረት በማድረጋቸው ሁሉም ተፈቱ ከዚህ ቀደም ብሎ ንጉሱ ወደ አሜሪካ ለጉብኝት ሲነሱ ይህም በመቃወምና በኢትዮጵያ የነበረውን የተማሪዎች ንቅናቄ ለመደገፍ በአሜሪካ የሚገኙ የኢትዮጵያ ተማሪዎች ሰላማዊ ሰልፍ ወጡ ከዚያም አልፎ በአሜሪካ ዋሽንግተን የሚገኘውን የኢትዮጵያ ኤምባሲ ለተወሰነ ጊዜ በቁጥጥር ስር በመዋል እንቅስቃሴያቸው ብዙ ጆሮ እንዲያገኝ አደረጉ። በዚህ የአሜሪካዊ ተማሪዎች እንቅስቃሴ ተሳታፊ ከነበሩት ተማሪዎች መካከል አንድሪያስ ሸቲና ደሳለኝ ራሃመቶ ይገኙበት ነበር የኮንጎ ዘማቾች ከተባበሩት መንግስታት መጥቶ ያልተከፈለን ገንዘባልና ይሰጠን ብለው መጀመሪያ ጥያቄ የሚያቀረቡት በነሐሴ 961 ዓ.ም ነበር እነዚህ የኮንጎ ዘማቾች ከየክፍለ ሀገሩ እየመጡ ተሰባስበው በአዲስ አበባ ገብርኤል ቤተ ክርስቲያን ቅጥር ግቢ ውስጥ እየተሰበሰቡ ጥያቄያቸውን ሲያደራጁ ቆይተው ምስክርም 15 962 አደባባይ ሰልፍ ወጡ ፓርላማ ሲደርሱ ፖሊስ በዱላና በአድማ መበተኛ ጢስ ተቀበላቸው ታፍሰውም የተወሰዱ ነበሩ በዚሁ በ962 ዓ ም ነበር ታገል የሚሰኘው የዩኒቨርሲቲው የተማሪዎች መጽሔት ስለ ብሔሮች ጥያቄ የሚያነሳውን የዋልልኝ መኮንን ጽሑፍ ይዞ የወጣው ብሔሮች የራሳቸውን እድል በራሳቸው ለመወሰን እስከ መገንጠል ድረስ ያላቸው መብት እንዲታወቅና የብሔር ንቅናቄዎች ወታደራዊ ድጋፍ እንዲደረግላቸው ጥሪ የሚያደርግ ጽሑፍ ነበር የዋልልኝ መኮንን ጽሑፍ የተማሪዎችም ንቅናቄ ከዚያ በፊት ከነበረው አንድ ምዕራፍ ከፋለ ከዚያ በላይ ቀለል አድርጎ መጫወት ያልፈለገው መንግስት የዩኒቨርሲቲውን መጽሔት ታገልን ህዳር አምስት ቀን አገደ በዚሁ ሰሞን በፋሽስት ኢጣሊያ ወረራ ጊዜ አርበኛ የነበሩትና በኋላም በተለያዩ የመንግስት ስልጣን ላይ የነበሩት አፈንጉስት አፈንጉስ ታክል ወልዳዋርያት በመንግስት ላይ ተነሱ ተብሎ ቤታቸው ተከበበና መትረየሳቸውን ደግነው እጅ አልሰጥም ብለው ሲታቆሱ ቆይተው ህዳር 8 ቀን 962 ዓ ም ወደቁ በማግስቱ ዳር 9 ቀን 962 የተነበበው አዲስ ዘመን ጋዜጣ አፈ ንጉስ ወልዳ ወልደ አርያት ላመት ስራ መዘጋጀታቸው ከታወቀባቸው በኋላ እጃቸው ሊዝ ከመጣው የፖሊስ ኃይል ጋር ጥይታቁሰው በመጨረሻም ህይወታቸውን አጥፍተዋል የሚሉ መስመሮች ይገኙበታል ከዚህ ጊዜ በኋላ መንግስት በአዲስ ዘመን በዛሬት ኢትዮጵያ በኢትዮጵያ ድምፅ በተጀመረው ህዝባዊ ንቅናቄና በተማሪዎች ትግል ላይ እርግማንና የማንኪያኪያስ ፕሮፓጋንዳ ማድረግ ጀመረ የመንግስት ሬዲዮና ቴሌቪዥንም ብሔራዊ ስሜት በተሰኘ ተከታታይ ፕሮግራም አሁን እዚህ እነገሌ እነገሌ ብለን ስማቸውን ለመጥራት ባንፈልግም በዚያን ጊዜ ታዋቂ የነበሩ ምሁራንን እየጋበዙ ተማሪዎች አላማ በሀገሪቱ ብጥብጥ ለማንሳት ነው ባህልና ልማድ ለማፍረስ ነው የሀገሪቱን የጎሳና ነገድ አንድነት ለመበተን ነው የባዕድ እጅን ለማስገባት ነው ወዘተ እያሉ እንዲረግሙ ያስደርጉ ነበር በዚያው ሰሞን ከወጣ የኢትዮጵያ ሄራልድ እንድትቀስ ባለሥልጣኖች ከእንግዲህ ምህረት እያደረጉ መቀጠል አይገባቸውም የተማሪዎች መጽሔት ባለፈው ሳምንት መታገዱ ትክክለኛ አቅጣጫ እንደተያዘ ያሳያል ይህንኑ እስከ መጨረሻው መቀጠል ግድ ነው የኢትዮጵያ ሄራልድ ዲሴምበር 13 ይህንኑ የሚዲያ ውትወታና የዘመኑን ምሁራን እርግማን ያዳመጠ የመሰለው መንግስት ታሳስ 19 ቀን ምሽት ላይ ወደ ቤቱ በሰላም እየሄደ የነበረውን የተማሪዎች መሪ ጥላውን ግዛውን በአደባባይ ተኩሶ ገደለ ፕሬዚዳንታቸው መገደሉን እንደሰሙ ተማሪዎች ወዳረፈበት ሆስፒታል በመሄድ ሬሳውን ነጥቀው 6 ኪሎ ግቢያቸው ገቡ በማግስቱ ጓዳቸውን ለመቅበር እንደተሰባሰቡ ፖሊስ ሬሳ ለመንጠቅ ገብቶ የጥይት ሩም ታወረደባቸው ከአስር በላይ ተማሪዎቹም ተገደሉ ታሳስ 21 ቀን ደግሞ የመዳንያንም ትምህርት ቤት ተማሪዎች ተሰብስበው ሀዘናቸውን ሲያወጡ ፖሊስ ደርሶ ዱላና ጥይት አዘነበባቸው አራት ያህል ተማሪዎች ህይወታቸው አለፈ በተለያዩ ትምህርት ቤቶችም በተመሳሳይ ሁኔታ ተማሪዎች እየተገደሉ በሀገሪቱ ያሉ ትምህርት ቤቶች ሁሉ ተዘጉ ታሳስ 20 ቀን የኢትዮጵያ ወጣቶች ሰማታት ቀን ሆኖ ተወስኖ በሀገር ውስጥም በውጭ ተማሪዎች ማህበርም በየአመቱ ይታሰብ ነበር በአጠቃላይ የኢትዮጵያ ተማሪዎች በጋራ በመንግስት የተወሰዱትን እርምጃዎች አውግዘውና ባለሰባት ነጥብ ጥያቄ አቅርበው ጥያቄዎቹ በ1 ምስት ቀን ካልተመለሱ ትምህርታቸውን እንደሚያቋርጡ አሳሰቡ አንደኛ ጥላውን ግዛውን የገደሉት ሰዎች ተይዘው ፍርድ ቤት እንዲቀርቡ ሁለተኛ በአዲስ አበባ በጠቅላይ ግዛቱ በሚገኙ ተማሪዎች ላይ ለተደረገው ልቂት በኃላፊነት የፖሊስና የክብር ዘበኛ አዛዦች ፍርድ ቤት እንዲቀርቡ ሶስተኛ ለሞቱት ወንድሞቻችን ቤተሰቦች ተገቢው የነፍስ ዋጋ እንዲከፈላቸውና ለደረሰባቸው ታላቅ በደል መንግስት በሬዲዮና በጋዜጣ ይክርታ እንዲጠይቃቸው አራተኛ ፖሊስ ሰራዊት ሆስፒታል ውስጥ የሚገኙት የቆሰሉ ወንድሞቻችን በዚሁ ሆስፒታል የሚደረግባቸው በደል ከፍ ያለ ስለሆነ ወደ ሌላ ሆስፒታል እንዲዛወሩ አምስተኛ ከምኒሊክና ሌሎችም ሆስፒታሎች በደንብ ሳይድኑ የተባረሩት ቁስለኞች እንደገና ተመልሰው አስፈላጊው ህክምና እንዲደረግላቸው ስድስተኛ በየእስር ቤት የሚማቅቁት ተማሪዎች የአንዳች ማመንታት እንዲለቀቁ በየቦታው የሚታደኑት ተማሪዎች ብሔራዊ መብታቸው እንዲጠበቅ ሰባተኛ የዩኒቨርስቲ መተዳደሪያ ህግ እንዲሻሻልና እንዲከበር መንግስት በመሰለው ጊዜ ሁሉ ወታደር ወደ ዩኒቨርሲቲ ግቢ መላክን ያቁም የሚሉ ናቸው የዩኒቨርስቲው መምህራንም ባለሶስት ነጥብ ጥያቄ ያቅርበው ጥያቄዎቻቸው ካልተመለሱ የማስተማር ተግባራቸውን ለመፈጸም እንደማይችሉ አስታወቁ የክብር ዘበኛ ባልደረቦች ከዩኒቨርሲቲው ቅጥር ግቢ ውስጥ ገብተው አላማቸውን ለመፈጸም ሌላ ተመጣጣኝ ዘዴ ሳይፈልጉ የቀረበውን በሳንጃ የራቀውን በጥይት ያለማቋረጥ ባደረጉት ተግባር ተማሪዎች ሲሞቱ በተጨማሪም በተማሪዎችና በአስተማሪዎች ላይ የመቁሰል አደጋ አስከትሏል ባለፈው ዓመት የፖሊስ ባልደረቦች አራት ኪሎ ባለው የዩኒቨርሲቲው ቅጥር ግቢ ውስጥ ገብተው ተማሪዎችን አስረው ወደ ሰንዳፋ በሚወስዱበት ጊዜ በአንድ ተማሪ ላይ ባደረሱት የሞት አደጋ ምክንያት ለጃንሆይ በቀረበው አቤቶታ። ለዩኒቨርስቲው መምህራን ወደፊት እንዲያለ ሁኔታ እንደማይደረግ ከግርማ አይነታቸው ንጉሳዊ ቃል ተሰጥቶ ነበር ባለፈው ሰኞ ታሳስ 20 ቀን ይህው ቃል ተሽሮ ወታደሮች ከዩኒቨርሲቲ ግቢ ገቡ ይህ ተደጋግሞ በዩኒቨርሲቲው ላይ የደረሰው ሁኔታ በዩኒቨርሲቲው መማርና ማስተማር ለህይወት አስጊ መሆኑን አረጋግጠናል እነዚህና ይህንንም የመሳሰሉት ሁኔታዎች በማመዛዘን ኢትዮጵያውያን የዩኒቨርሲቲው መምህራን ማህበር የሚከተለውን ውሳኔ አስተላልፏል አንደኛ ማናቸውም የፖሊስ ሰራዊትም ሆነ ወይም ሌላ የጦር ኃይል ያለ ፕሬዚዳንት ፈቃድ በዩኒቨርሲቲው ቅጥር ግቢ ውስጥ እንዳይገባና በፕሬዚዳንቱም ፈቃድ ከገባ ፕሬዚዳንቱና የመምራኑ ተወካዮች ሳያወስኑበት ማናቸውንም እርምጃ እንዳይወስድ በሚል መንፈስ የዩኒቨርሲቲው ቻርተር ተሻሽሎ ለመማርና ለማስተማር የህይወት ዋስትና እንዲሰጥ ካልተደረገ ሁለተኛ መተኮስና ማቁሰል ጠቅላላውን ተመጣጣኝ ባልሆነ ኃይል መጠቀም ሳይገባቸው ታሳስ 20 ቀን ለተፈጸመው ተግባር ኃላፊ የሆኑት የክብር ዘበኛ ባልደረቦች ጉዳይ ተጣርቶ በሕግ ፊት እንዲቀርቡ ካልተደረገ ሶስተኛ በተጨማሪም ያለ ህግ የታሰሩት ተማሪዎች እንዲለቀቁ ካልተደረገ የማስተማር ተግባራችንን ለመፈጸም አንችልም በውጭ አገር የሚገኙትም ተማሪዎችና ምሁራን መግለጫዎችን በማውጣትና አንዳንድ ቦታም ኤምባሲውን በመቆጣጠር ድጋፋቸውን ገለጹ በኢትዮጵያ የተማሪዎች ትግል በሐሳብ የመከፋፈልና በድርጅትም የመቧድን እንቅስቃሴ የተጀመረው በዛን ወቅት ነበር ይህን ጉዳይ ያላበቃንም ሳምንት እንመለስበታለን ክብር ለሀገር ደህንነትና ለህዝብ ኑሮ መሻሻል ለታገሉ ሁሉ